በደሴ ከተማ አስተዳደር አራዳ ክፍለ ከተማ 03 መንበረ ፀሐይ ቀበሌ ያጋጠመው የመሬት መንሸራተት በንብረት ላይ ጉዳት ማድረሱን የአካባቢው ነዋሪዎች ተናገሩ። የክፍለ ከተማ ዋና ስራ አስፈጻሚ አቶ መስፍን ግርማ የመሬት መንሸራተቱ ጉዳት ማድረሱን ገልጸው ከዚህ የከፋ ጉዳት እንዳይደርስ ስጋት ያለባቸውን ቦታዎች በመለየት ነዋሪዎቹን ደህንነቱ የተጠበቀ ቦታ ላይ ለማቆየት እየተሰራ መሆኑን አብራርተዋል። ደጀን አምባቸው ተጨማሪውን አዘጋጅቷል። በደሴ ከተማ አስተዳደር አራዳ ክፍለ ከተማ 03 መንበረ ፀሐይ ቀበሌ በተለምዶ ታጀሚ እየተባለ በሚጠራው አካባቢ ሐምሌ 22 2016 ዓ.ም ሌሊት ባጋጠመ የመሬት መንሸራተት በእምነት ተቋም፣ በግለሰብ ቤትና በመንገድ መሠረተ ልማት ላይ ጉዳት አድርሷል። በዕለቱ ያለማቋረጥ የጣለውን ዝናብ ተከትሎ የመሬት መንሸራተት መከሰቱን የሚገልጹት ነዋሪዎቹ ቅጽበቱን በማስታወስ አደጋው ከባድ እንደነበር ይገልጻሉ። በረንዳ ላይ ነው ተኝተን ያደርነው። አሁን ለራሴ ስንቀሳቀስ ነው ያደርኩት። አንድ እንቅልፍ አላየሁም። ለራሱ እራመዳለሁ ብዬ በዛ በአስፋልቱ ስሄድ የአስፋልቱ መንገድ እንኳን እስከ ግሬ ድረስ ነው እንትን ያለው ያሰመጠው፣ አላየሁትም ነበር። ያንኛውን አስፋልት ያለሁ ስል ይህንኛው አስፋልት የመስጂዱ ሲወድቅ ቆጣሪው ስር ያለው ሲወድቅ እሱ ቆጣሪ ወደቀ ብዬ መብራት እንዳይዘን ከዛ ስራመድ ወደ አስፋልቱ አካባቢ ወደዛ ግሬ ሁሉ ሰምጦ ነበር። ትናንትና ትንሽ ተሰነጠቀ እዛ አስፋልቱ ላይ አዳሩን ሰብቶ አደረ ወረደ። ይቺ ቤት ትንሽ ነበር ትናንትና ያለችው ማለት ነው። ትንሽ ስተንጠቅ ነበር ያለው አዳር አዳር ያው አለ መሽ ማሳደር ሰዎቹን እንጂ ማለት ነው። ያው ሁሉ ነበር ጠዋት እንደገና ስንመጣ ቀሰቀሱ ሁላችን ኩስ ቤተነሳን እቃን አወጣን የመስጊዱ ጓዝ ወጣ በላይ ያደረግን ከአስፋልት ከዛ ካልብኩ አስፋልት ድረስ ተቆርጧል። ላይ ድረስ መስጊድ ያለን ቁርአኑንም እየወደቀብን እያነሳን አንስተን መንደር አስጠግተናል። ቁርአንን ያህል ትልቅ ግዙፍ ነገር እንደገና ማለት አሁን እሱ ያለውን መስገጃ ሁሉ ለምንን ወደ ሰው ቤት ነው ያስጠጋ ነው ማለት። ለጊዜው በሰው ሕይወት ላይ የደረሰ አደጋ ባይኖርም ከፍተኛ ስጋት ያሳደረባቸው የአካባቢው ነዋሪዎች ቋሚና ዘላቂ መፍትሄን ይሻሉ። እዚህ ያሉት ሰዎች ቦታ ሰጥቷቸው ለጊዜው ደህና ከሆነ ተመልሰው ቤታቸው እንዲሆኑ፣ ደህና ማይሆን ከሆነ ደግሞ አደገ በቤቱ አደጋ የሰው ሕይወት እንዳይጠፋ ብለን አስበን ነው እናንተ የመጣ ነው። ያ ከባድ ነው። አሁን ዛሬም ራሱ ምንም አነተኝም፣ ግን አሁን እኔ የራሴ ጭንቀት በጣም ከባድ ነው። እኔ ይህን ያህል የተጨነቅኩ ጎረቤቶች ምን ያህል ይጨነቃሉ ብዬ እነሱ ነው ያሳሰብኩት። ለጊዜው ከዝናቡ መክበድ ጋር ተያይዞ ሌላ አደጋ በሰው ህይወት ላይ እንዳይከሰት አካባቢውን እንዲለቁ እንደተነገራቸውም ነዋሪዎቹ አስታውሰዋል። በደሴ ከተማ አስተዳደር የአራዳ ክፍለ ከተማ ዋና ስራ አስፈጻሚ መስፍን ግርማ በመሬት መንሸራተቱ በንብረት ላይ ከፍተኛ ጉዳት ከመድረሱን ባሻገር አሁንም አደጋ ማንዣበቡን በመረዳት ለመፍትሄ እየሰሩ ስለመሆናቸው ገልጸዋል። ከባድ ዝናብ ዘንቦ ነበረ። አዳሩን የበለጠ ተስፋፍቶ አሁን ላይ አስፓልቶች ተገማምሰው እንዲሁም የአካባቢ ማህበረሰብ ቤቶችም ጭምር የተሰነጣጠቁበት ሁኔታ ተፈጥሯል እና ከፍተኛ ጉዳት ነው እና ስጋት ነው ያለብን። የአካባቢ ማህበረሰብ አወያይተናል። የአካባቢ ማህበረሰብም አካባቢው እስከሚረጋጋ ድረስ በካምፕ እንዲቆይ ወስነን በዛም አካባቢውም ፈቃደኛ ሆኖልን የተለያዩ ትምህርት ቤቶች አሉ፣ እንዲሁም ጤና ጣቢያዎች አሉ። ማህበረሰቡ እዛ ላይ የሚቆዩበትን አካባቢው ላይ ሌሎች ደግሞ ተጨማሪ ወንጀሎች እንዳይፈጠሩም የአካባቢው ጸጥታ መዋቅር አካባቢውን በጥብቅ ዲስፕሊን እንዲጠብቅ ከፍተኛ ስራዎች ነው እየተሰሩ ያሉት። መፍትሄ የሚያስፈልጋቸውን ነገሮች ከሚመለከታቸው አካላቶች ጋር ተነጋግሮ አስቸኳይ መፍትሄ ለመስጠት ኮሚቴዎችን አዋቅረናል። አካባቢውን በዘላቂነት ከአደጋው ለመታደግ በባለሙያ በተደገፈ ጥናት የመፍትሄ አቅጣጫ እንደሚቀመጥም ዋና ስራ አስፈጻሚው ገልጸዋል። በቀጣይ ከዘላቂነት አንጻር መሰራት መቻል ያለበት እንደሚታወቀው አካባቢው በፊት የገጠር ቀበሌ ነበረ። አሁን ወደ ከተማ አስተዳደር ተካሎ በርካታ ልማቶች የልማት ኮሊደር ይሆናል ተብሎ ይታሰብና እየተሰራ ያለበት አካባቢ ነው። በቀጣይ ግን በእውቀት ላይ የተመሰረተ ስራዎች ተሰርተው ጥናቶች ተደርገው ለዚህ አካባቢ ምን አይነት ልማት ነው መሰራት መቻል ያለበት፣ አሁን ላይ እየተሰሩ ያሉት ልማቶች ለአካባቢው ተጽዕኖ ፈጥረዋል ወይ የሚለውን ነገር ከተሰራ በኋላ በልማቶቹም ላይ ከተማ አስተዳደራችን በሚሰጠን አቅጣጫ መሰረት በጥናት ላይ የተመሰረተ መልስ የሚያገኝበት፣ ሁለተኛ ለመኖሪያም አካባቢው የማይሆን ከሆነ ነገ ከነገ ወዲያ እነዚህ ሰዎች ተነስተው ሌላ ለመኖሪያ አመች የሆነ ቦታ ላይ ሰዎቹን አስፍረን ከጉዳት ነጻ የምናደርግበትን አሰራር ለመከተል ከከተማ አስተዳደራችን ጋር ተነጋግረን በርካታ ስራዎች እየተሰሩ ነው ያሉት ነዋሪዎች በተቀመጠላቸው የመፍትሄ ሀሳብ መሰረት ለተግባራዊነቱ እንዲተባበሩም ጠይቀዋል።